የተወደዳችሁ የእግዚአብሔር ቤተሰቦች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል መታሰቢያ በሰላም አደረሳችሁ። አሜን። ሁላችሁም እንኳን በሰላም አደረሳችሁ። ይሄ ከቃለ ዓዋዲ መንፈሳዊ ቴሌቪዥን የሚተላለፍላችሁ ልዩ የበዓል ዝግጅታችን ነው። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ዛሬ እንደዚህ አምሮብን ስብስብ ብለን ብዝት ብለን ተገናኝተናል። ስሙ የተቀደሰ ይሁን። እነኚህ ሁላቸው የምታዩቸው እህትና ወንድሞች በኪነ ጥበብ ክፍል የሚያገለግሉ እህት ወንድሞቻችን ናቸው። ጥቂቶቹን በኪነ ጥበብ አገልግሎት ላይ በበንተ ጥበብ አገልግሎት ላይ ከዚህ በፊት ታውቋቸዋላችሁ። ብዙዎቹ ደግሞ አዳዲስ ናቸው። እግዚአብሔር በሚሰጠን ጸጋ ወደፊት ደግሞ በብዙ ህብረተሰቡን ለማገልገል ተዘጋጅተናል። ጌታ ጸጋውን ያፈስልናል። በዚህም ታምነን እንቀጥላለን። ክርስቶስ ተንሳ እሙታን ኃይል ወስልጣን አሰሮ ለሰይጣን ሰላም ኮነ። እግዚአብሔር ይመስገን። ሕያውን ከሙታን መካከል ለምን ትፈልጋላችሁ? ኢየሱስ ክርስቶስ ተነስቷል። ሕያውን ከሙታን መካከል ለምን ትፈልጋላችሁ? ኢየሱስ ክርስቶስ ተነስቷል። ሕያውን ከሙታን መካከል ለምን ትፈልጋላችሁ? ኢየሱስ ክርስቶስ ተነስቷል። እግዚአብሔር አምላካችን የተመሰገነ ይሁን። ሕያውን ከሙታን መካከል አንፈልግም። ጌታችን መድኃኒታችን ኢየሱስ ክርስቶስ ተነስቷል። የተነሳውን ደግሞ በዓመት አንዴ ሳይሆን የምናከብረው በዓል ማድረጋችንም ሳይሆን መታሰቢያውን ነው የምናደርገው። ለእኛ ግን ሁልጊዜ በዓል ነው። ግን ይህን ደግሞ አንድ ላይ እንደዚህ እንዲህ አይነት ነገር ማድረጋ እንዲህ አይነት በዓል ማድረጋችን የተለየ እድል ይሰጠናል ለወንጌል። ትክክል ነው። ኢየሱስ ክርስቶስ ከፊታችን ለአንዲት ሰከንድ እንኳን ከቅዱሳን መካከል አይለይም። ሁልጊዜ የምናስታውሰው ከልባችን ትርታ ጋር አብሮ የሚኖር ዘላለማዊ አምላክ ነው። ይህ ጌታ ተነስቷል። በዓመት አንድ ጊዜ የምናስበው የምናስታውሰው ሳይሆን ሁልጊዜ ከኛ ጋር ከስትንፋሳችን ለእኛ የቀረበ አምላክ ነው። እግዚአብሔር ይመስገን። ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የተወደዳችሁ ቤተሰቦቻችን እጅግ ለእኛ ቅርብ የሆነውን ጌታ ኢየሱስ ክርስቶስን እንደተናገረው ተነስተዋል፣ ደግሞ እንደተናገረው ይመጣል ልንል እንደዚህ ተሰብስበናል። ስሙ ይቀደስ። ወደ ቆይታችን እንሄዳለን። ምን አድርገናል መሰላችሁ? ከተቀመጡበት ወንበር የተወሰኑ ወንበሮች ላይ ከኋላ ያስቀመጥናቸው ወረቀቶች አሉና እነኛን ወረቀቶች ያነሱና የደረሰው ሰው ያንን እዚህ ጋር መልእክቱን እያስተላለፈ እየተወነ የደረሰውን መልእክት ያስተላልፋል። እስኪ ምን እንደሚደርሳቸው ምን እንደሆነ ይፈትሹና አንዳንዶቻቸው ያሳዩናል ማለት ነው። በእያንዳንድ በተወሰኑ ሰዎች ተቀምጧል። ያው ጀርባ የተቀመጠ ወረቀት አለ። እሱን ደግሞ ማንም ለማንም ማሳየት የለበትም። ታዩትና ከዛ በኋላ ትነግሩናላችሁ። እስቲ ፈልጉ፣ አንሱት። እሺ፣ አገኛችሁ? እስቲ ያገኛችሁ እጅ አውጡልኝ። እዛ ጋ አንድ፣ ሁለት፣ ሶስት፣ እሺ፣ አራት ያገኘ። ርዕሱ ያው አልተናገርንም ለተመልካቾቻችን። ርዕሱ አሁን አይነገርም፣ ምን እንደደረሰው አይነገርም። እንግዲህ እሱ እየተወነ በሚያሳየን እኛ ማን እንደሆነ አሳምኖ ካስረዳን ማን እንደሆነ እንረዳውና ያው እንናገራለን ማለት ነው። ካሳምነን ያው እናውቀዋለን ማለት ነው። ስለዚህ አልነገረንም። ይጀምራል ፍቅሩ። ጌታ ሆይ፣ እኔ ቤት ልትገባ በደሌ ኃጢአተኛ ውስጥ ቀራጩ ውስጥ የሰውን ገንዘብ ምሰበስብ እዛ ውስጥ እኔ ቤት ውስጥ ጎንበስ ብለህ ልትገባ፣ ጌታ ሆይ ምንም ኃጢአተኛ በደለኛ ብሆን፣ አምላክ ሆይ የማይገባኝ ሰው ነኝ። አምላክ ሆይ አመሰግንሃለሁ ይህንንም ስላደረግ። ጌታ ሆይ እኔም ያለኝን የቀበርኩትን ከሰው ገንዘብ የወሰድኩትን ሁሉ ጌታ ሆይ ላፈስ በፊትህ ቃል ገባለሁ። እንሆ ላሉት ሁሉ ጌታ አባት ሆይ ላሉት ሁሉ ያለኝን የወሰድኩትን የቀማሁትን ሁሉ እሰጣለሁ። ምሕረትህ በዝቶልኛልና ጌታ ሆይ አመሰግንሃለሁ። ቤቴ ውስጥ ገብተሃልና ጌታ ሆይ አመሰግንሃለሁ። ምስጋና ይድረስህ።
ማን ነበር ሚነግረኝ? ቀራጩ ዘኪዮስ ነበር። እንግዲህ እሺ፣ እግዚአብሔር ይመስገን። ያለኝን ሁሉ እሰጣለሁ፣ ለድሆች እሰጣለሁ። አንተ ወደ እኔ ከመጣ እኔ ላንተ የምሰስተው የለኝም የሚል መልእክት በዚህ ውስጥ ተላልፏል። ዝም ብሎ ድራማ ሰርቶ ለማለፍ ሳይሆን በዚህ ውስጥ የሚተላለፈው መልእክት ውስጣችን እንዲቀር ስለሆነ በዚህ ውስጥ መልእክቱን እንደያዛችሁ ተስፋ እናደርጋለን። አዎ፣ ከዘኪዮስ ብዙ ነገር እንደምንማር እንተማመናለን። ዘኪዮስ ቀራጭ እንደነበረ ያው መጽሐፍ ቅዱስ ይናገራል። ይህ ቀራጭ ብዙ ሰው የሰበሰበው ሀብትና ንብረት ነበረው። ነገር ግን ክርስቶስ ኢየሱስን ባገኘ ጊዜ የነበረው ሀብት ቀለለበት። ስለዚህ ለድሆች እሰጣለሁ፣ አራት እጥፍ እሰጣለሁ ብሎ ንስሐ እንደገባ ያሳየናል። እግዚአብሔር ይመስገን። ምን ማለት ነው? ዋናው ሲገባ ትርፉ ይወጣል። አንዱ ሲገባ ሌላው የማይጠቅመው ይወጣል። እና ዛሬም ይሄንን መርሃ ግብር የምትከታተሉ ጌታ ኢየሱስ ክርስቶስ ወደ ቤታችሁ የገባ ሌላው ደግሞ አብሮ ደባል ሆኖ የተቀመጠ ካለ በህይወታችን በእያንዳንዳችን ዋናው ያለ ደባል መኖር አይችልምና ከቤታችን እንዲወጣ እግዚአብሔር ይርዳን። እግዚአብሔር ይርዳን። እግዚአብሔር ይመስገን። ወደ ቀጣዩ እንሂድ አይደል? እንቀጥል። ወደ ሴቶች ነው አሁን የምንሄደው። አሁን ደግሞ ወደ እህታችን ዘማሪት በጋድ እንሄዳለን። እስኪ ምን እንደደረሳት አትነግረንም? ግን ደግሞ እንገምታለን። በዲያሎግ የተነገረ ነገር የለም። ስለዚህ ማን እንደሆነች እስኪ መግደላዊት ማርያም ያልከው ገብታ ጌታ እግር ላይ ወድቃ ሽቶን ሰብራ ዘኪዮስ ቤት ቁጭ ብሎ ስታገኘው ጌታን ሽቶ እንትን ያደረገችው ስምኦን ቤት ገብታ በጸጉሯ ጌታን በሽቶ እየቀባችው መግደላዊት ማርያም ነች። እንደዛ ደግሞ አልነበረም። የሆነ እይታዋ ወደ ላይ ነገር አየች። ከዛ በፈራች መጀመሪያ፣ ከዛ እንደዛ ነው ሳቀች። እንዲህ ነው ያየ ነው። ምንድን ነው ያየችበት? ወደ ታች ስታጎነብስ ያሳየችን የደፋችው ነገር የለም። እሷን ነው ለማለት። እሺ፣ መግደላዊት ማርያም ከትንሳኤ በኋላ ማርያም ሲላ ጌታ ስትሰግድ እንደዛ ነው ገብቷቸዋል። እንደዛ ይመስላል አይደል? ይመስላል እንደዛ ነው። በቃ መልካም። ደስታውንም ፍርሃቱንም አሳይታናለች። መጀመሪያ እየፈራች ነበር፣ ከዛ ደግሞ ደስ እያላት ነበር። ያው ከዛ በኋላ ረዥም የምንሄድበትም ሰዓት ስለሌለ ያው የሆነው። እሺ፣ የቀረበውን ሁኔታ ተመልክታቸዋል። የቃሉ እውቀት የሌለው ሰው ይህንን ሊረዳ አይችልም። እና አሁን መልሱ እንግዲህ ምን ያክል የእግዚአብሔርን ቃል እንደምናውቅ ጭምር የሚያስረዳን ይሆናል። ስለዚህ በተቻለ መጠን ሁላችንም የእግዚአብሔርን ቃል እለት እለት መመገብ እንዳለብን ነው። እግዚአብሔር ይመስገን። ይህንን ቆየት ብለን እንመለስበታለን። በየመሀል እንደዚሁ በቆይታዎቻችን ውስጥ የምናየው ይሆናል። እዚህ ሁለት እህቶቻችን አሉ። እንደዚሁ በተውኔት መልክ መልእክት ያስተላልፉልናልና እህታችን ዋጋይና እህታችን ሀናን እስቲ እነሱን ተከታትለን ደግሞ እንመለሳለን። እግዚአብሔር በዚህ ውስጥ የሚለን ትልቅ ነገር አለ። እግዚአብሔር የተመሰገነ ይሁን። እንዴት አትሄጂም ትይኛለሽ? ከጓደኞቼ ተለይቼ እንዴት እቀራለሁ? ይሄ ወጋችን አይደል እንዴ? ልማዳችን አይደል እንዴ? ከመቼ ወዲህ ነው የምትከለክኝ? ልጄ አትሄጂም አልኩሽ እኮ። እኔ የምልሽን ለምን አትሰሚም? አትሄጂም፣ አታለቅሽም፣ አይለቀስም። የሚለቀስበት ጊዜ አልፏል፣ አይለቀስም። ይሄ ምን ማለት ነው? አንቺ ስታረጊው የኖርሽው አይደል እንዴ? እኔም የአያቶቼን ያንቺን ይዤ ነው። ደግሞ በአመት አራት ቀን ለምትደረግ ሙሾ ሄጄ ዋይ ዋይ ብዬ በመጣ ምን አለበት? ልጄ ለምን አትሰሚኝም? እኔ የምልሽን አዳምጪ። ምን
ልስማሽ? ምን እስኪ ቁጭ በይና የምነግርሽ ነገር ምን ትነግሪኛለሽ? ቁጭ ብለሽ ከዛ በኋላ አስረድቼሽ ከሰማሽኝ በኋላ እሺ፣ የምትነግርኝ ነግረሽኝ ግን ሆኖ መሄድ እፈልጋለሁ። እማ አንቺ ስለወለድሽና ልጅ ስለ ወጣት ስላልሆንሽ አሁን ለመሄድ አትፈልግ ይሆናል። እኔ ግን መሄድ አለብኝ። እሺ፣ ይኸውልሽ ልጅ፣ ለቅሶ ዋይታ አለፈ። አሁን ለቅሶ የለብሽ። ከኤፍታሄ ልጅ ከሞተች ጀምሮ የእኔ ቅድመ አያቶች ጀምሮ እኔም ያንቺን ይህን ወግና ልማድ ሳረግዝ ይደርሻለሁ። አሁን ግን ለቅሶ የለብንም። ይሄ ምን ማለት ነው? አሁን ለቅሶ የለም። አሁን ደስታ ነው፣ ሳቅ ነው። እማ ዛሬ ተቀይረሽብኛል። ይኸው አምናም ካቻምናም ሄጃለሁ። አሁን ምን አዲስ ነገር ተገኝቶ ነው አትሄጂም ብለሽ ከጓደኞቼ ለይተሽ የምታስቀሪኝ? አዲሱ ነገር ልጄ፣ በደንብ ልብ አድርገሽ አዳምጪ። ያኔ ስናለቅስ የነበረው አያቶቻችን ሲያለቅሱ የነበረው መጽናኛ ስላልነበራቸው ነው፣ አጽናኝ ስላልነበራቸው ነው። አሁን ግን አጽናኝ አለን። እንባችን በደስታ ተለውጧል፣ ዋይታችን በደስታ ተለውጧል። ልጄ እኔ የምልሽን አዳምጪኝ፣ ልብ በይ እስቲ፣ ወደ ልብሽ ሁኝና እኔን አዳምጪኝ። አሁን አጽናኙን አግኝተነዋል፣ ተገኝቷል። የደስታ ጊዜ ነው። አጽናኝና አለቃ ነው። ያው ከወፍታዬ ጀምሮ ስህተትን ሲሰሩ ነው የኖሩት። ስለዚህ አጽናኝ አለቃ እየናፈቅን ኖረናል። ለዘላለም የሚያጽናናልን አለቃ እንናፍቃለን። ደግሞ መሄደን እናለቅሳለን። በቃ ወጋችን ነው፣ መሄድ አለብን። አሁን ግን አናለቅስም። አሁን የደስታ ዘመን ነው። ኢየሱስ የናዝሬቱ ኢየሱስ ክርስቶስ የሚባል አጽናኝ አግኝተናል። ለቅሶችን በደስታ ተቀይሯል። አፋችን በሳቅ ሞልቷል። እኔ አላምንም ይሄንንማ። እነዛ የጌታ ደቀ መዛሙርት የሚባሉት ወንድሞች የሚሏቸው ሰዎች የሚሰብኩትን የናዝሬቱን ኢየሱስ አንቺም ተቀበልሽው? አዎ ልጅ ተቀበልኩት። በዛ ምክንያት አሁን ወግና ልማድሽን ልታይ ነው? የእኛ ወግና ልማድ ለቅሶና ዋይታ ነበር። ይሄ ግን መጽናናትና ደስታ ነው፣ በእልልታ አፍ የሚያስሞላ ነው። ኢየሱስን ሄጄ ከእነሱ ጋር እኮ ህብረት አደረግኩ፣ ከወንድሞች ጋር ከእነሱም ጋር እራቱ ተቀብያለሁ። ይሄ በጣም ይገርማል። እሺ ስለ ኢየሱስ በደንብ ትነግርኛለሽ? የማላውቀውንም ያው ከሞት ተነስቷልም እያሉ ነው። እሺ ነገር ግን ታዲያ እሱ ከሞት ይነሳ፣ ያጽናናን፣ እንደሰት። ታዲያ ምን አለ ልማዳችንንም ሄደን ሙሻችንን አውርደን ብንመጣ? ባህል ነው፣ ልማዳችን ነው፣ ለምን ይቀራል? ልጄ እስቲ አንቺ መልሽልኝ ጥያቄ ልጠይቅሽ። እሺ ደስታ ከዋይታ ጋር ምን ህብረት አለው? ሳቅ ከልልታ ጋር ምን ህብረት አለው? እሱ እኮ ጸጋ ውስጣችን ሞልቶ በጸጋው ደስ ብሎን እለለለለ ብለን የምናከብረው የጸጋችን የሁሉ መዳኛችን እንጂ እኮ ማዘኛችን አይደለም። ሀዘን አበቅ። አሁን በደስታና የሁለቱን ልዩነት አንቺ ከነገርሽኝ፣ የሳቅሽና የደስታሽ ምንጭ ከሆነ ክርስቶስ፣ ለምን ብለን በናዝሬቱ በኢየሱስ ክርስቶስ እልል ብለን በሳቅ እንሞላለን። ስለዚህ ዋይታ ያለበት ሳቅ የለም፣ ሳቅ ካለ ደግሞ ዋይታ የለም እያልሽ ነው? አዎ ልጅ፣ በፍጹም ህብረት የላቸውም። ደስታ ከዋይታ ጋራ ያ ወግና ልማድ አበቃ። በቃ ሄጃለሁ። ክርስቶስ ሞቶ ተነስቶ። እሺ ሄጃለሁ። በቃ ማ ስለኛ። እሺ አይ ለምን? አይ ልሂድ። አትሄጂም። ሳቅ ነው ካልሽ ብቻሽን ለምን ትስቂዋለሽ? ሙሾ የሚያወርዱ እንሂድ፣ ሳቃችንን እናካፍላቸው። ሙሾቸው አብቅቷል። ይኸው ሳቁ፣ አብራችሁ ይኖራቸው። በጣም ደስ ይላል። ተባረኪ ልጄ። ያልሰማም ይስማ፣ የሰማውም ደግሞ ይስማ። ይሄ ትልቅ ጌታ ትልቅ ነው፣ መጽናኛም ነው። ዋይታ አበቃ፣ ደስታና እልልታ ሞላ። እግዚአብሔር ይመስገን። አረፍ በሉ፣ ጸጋ ይብዛላችሁ። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ። ሐዘናችንን በደስታ የለወጠልን እግዚአብሔር ይመስገን። እልልታ ደስታ ያደረገልን እግዚአብሔር ይመስገን። በሐሴት እንድንሞላ ያደረገን እግዚአብሔር ይመስገን። በሐሴት እንድንሞላ ያደረገን እግዚአብሔር ይመስገን። የሐዘን ጭጋግን የገፈፈልን አምላካችን ይመስገን። ከሐዘን ያወጣን መጽናኛ የሆነን እግዚአብሔር ይመስገን። መጽናኛችን ይመስገን። አሜን። ከዋይታ ሰፈር ያስነሳን ከሙሾ ወደ ዝማሬ
ከንጉርጉሮ ወደ ዜባ ወደ ቅኔ አንደበታችን የቀየረ እግዚአብሔር ይመስገን። ሁላችን ያኔ ቢሆን ሁላችን አስለቃሽ ሆነን ነበር፣ ሁላችን አልቃሽ፣ ሁላችን ደረት መቺ ሆነን ነበር። ነገር ግን ሟቹን አይደለም እንዘክረው፣ ሞቱን ድል አርጎ የተነሳውን ነው። ስሙ ይባረክ። አንተ ስትሞት ጀመር ሁልታ የተዘጋውን ከፍተው ጌታ። አንተ ስትሞት ጀመር ሁልታ የተዘጋውን ከፍተው ጌታ። ዘመን ዘመን ዜማ ዘመን ቅኔ ያምልኩን ከፍተሃል ታደግና በንባል ባርክልን። እግዚአብሔር ይመስገን። በንባል ባርክህ ነው የሚለውና አሁን ብናለቅስ በዝማሬ ልንባርከው ስሙን ከፍ ልናደርገው ሆኖልናል። አሜን ሆኖልናል። አሜን ሆኖልናል። እንባችን ግን የሐዘን እንባ አይደለም። እንባችን የደስታ እንባ ነው። እግዚአብሔር ይመስገን። አሜን። ሐሴት እንድናደርግ ሁልጊዜ በሱ ደስ እንዲለን ያደረገ እግዚአብሔር ይመስገን። አንድ እኔን አልልህም የሚል ግጥም ነበረኝ። እኔ በተውኔትም ሰርተ ነው ነበር። እኔን አልልህም ምክንያቱም እኔን ብል አልሞትም፣ ብሞትም ሞቴ ሞት አይገልም። ስለዚህ እንኳን ሞትክ እኔን አልልህም የሚል ምክንያቱም ኢየሱስ ባይሞት እኛ መሳቅ ስለማንችል እሱ ደግሞ ሞትን ድል አድርጎ ሊነሳ ስለሆነ ሞቶልን እኛን ሊያስነሳ ስለሆነ በሐዘን የምናሳልፈው አይደለም። ስቅለት ወዮ የምንልበት ሳይሆን ነጻ የወጣንበት ነው። ትንሣኤው ደግሞ የልልታችን ነው። ኢየሱስ ክርስቶስ ባይሞት እንደገና ባይነሳ እምነታችን ከንቱ ይቀር ነበር፣ ስብከታችንም ከንቱ ይሆን ነበር። ስለዚህ የእሱ ሞት ደስታችን ነው። እግዚአብሔር ይመስገን። እንመለሳለን እንግዲህ ደግሞ አሁንም ወደ ቅድም ቆይታችን እንሂድ አይደል? አላችኋል? ደህና ናችሁ? እግዚአብሔር የተመሰገነ ይሁን። የት ላይ ነበር የደረስነው? አሁን ለቴሌቪዥናችሁ ለከፈታችሁ ቻናል ለቀየራችሁ ቤተሰቦቻችን ይሄ ከቃለ ዓዋዲ መንፈሳዊ ቴሌቪዥን የሚተላለፍላችሁ ልዩ የበዓል መርሃ ግብራችን ነው። እንደዚህ ተሰብስበናል። እዚህ ያሉት እህትና ወንድሞቻችን በኪነ ጥበብ በቴሌቪዥን በቃለ ዓዋዲ ቴሌቪዥን ላይ በኪነ ጥበብ አገልግሎት የሚያገለግሉ እህት ወንድሞች ናቸው። ቆይታችን እንደዚሁ ይቀጥላል። በኪነ ጥበብ መልእክቶችን ወደ እናንተ እያስተላለፍን ነው እና በዚህ ውስጥ ያለውን የእግዚአብሔር ሀሳብ ለእኛ የሚናገረንን አብረን እየሰማን ያለ ነው። እንግዲህ ቅድም የነበረን ቆይታ እንዴት ነበር? አቋርጠን የነበረውን ፕሮግራም ያልተመለከታችሁ ካላችሁ እጣ በአንዳንድ ወንዶችና ሴቶች እህቶቻችን በስተጀርባ አስቀምጠን ነበር። በዚሁ መሰረት ያንን እንዴት እንደሚተውኑ ያሳዩን ነበር እና ያንን አይተናል። በመካከል ተቋርጦ ነበር። አሁን ደግሞ ወደዚያው እንመለሳለን፣ እንቀጥላለን። ማን ላይ ነበር ቅድም ያቆም ነው? በገሃድና ፍቅሩ ነበሩ ያሳዩን የዘኪዮስንና የመግደላዊት ማርያምን ተመልክተናል። አሁን ደግሞ እንመለሳለን። በዚያ በሴቶች ነበር። አሁን ወደ ወንዶች እንሂድ። የደረሰውን ሰው ምልክት አሳዩኝ እስኪ። አማን ደርሷል በላቸው። እሺ ይቅደመኝ ብሏል በላቸው። እና ቅደም እሺ። እንኳን አደረሳችሁ። አሜን። እንኳን አብሮ አደረሰን። የደረሰኝን ሀሳብ የመጽሐፍ ቅዱስ ክፍል በተውኔት ለመግለጽ እሞክራለሁ። እሺ። በነገር ሁሉ ጌታ ጸጋ ይረዳኛል። አሜን። ሰዎችን በዚህ ሰዓት እነዚህ ወግ አጥባቂዎች አይኖሩም፣ ግን መምህሩ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት ላያይ አይችልም ማለት ካልተወለደ ፎቹ ሰው እንዴት ነው ዳግም ካረጀ በኋላ ወደ እናቱ ማህፀን ገብቶ ሊወለድ የሚችለው?
ይሄ በፍጹም ሊሆን እሱ ደግሞ ከእግዚአብሔር የተላከ መምህር እንደሆነ አውቃለሁ። ሊዋሽ ደግሞ አይችልም። ይሄ ነገር አልገባኝም፣ ግን እሱ ጋር የሆነ መልስ አለ። አይ የማላውቀውን ከመቀባጠር ከመምህሩ ብማርና ተረጋግቼ ብሰማ ይሻለኛል። እሱ ጋር መልስ አለ ነው ያለን። እንግዲህ መልሱን አልነገረንም። ያው ኒቆዲሞስ እንደሆነላችንም ተስማምተናል። መልሱን ከመምህሩ ልስማ ስላለ እስቲ ከመምህሩ ከራሱ ከመጽሐፍ ቅዱስ እንስማ። ኢየሱስ መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በስተቀረ የእግዚአብሔር መንግሥት ላይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደ መጣ ወዴትም እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። እንቀጥላለን። እስኪ አሁን ደግሞ ወደ ሴቶች እንሄዳለን። ጄሪ ደርሶሻል? እጃ ተሰላ ቅድም። እሺ እሺ። የጌታ ጸጋና ሰላም ይብዛላችሁ። በድጋሚ እንኳን አደረሳችሁ። አሜን። የደረሰኝም በተውኔት ለማሳየት ረቡኒ ጌታን አገኘሁት፣ ኢየሱስን አየሁት። ሂጂና ወደ ደቀ መዛሙርቶች ወደ አባታችሁና ወደ አባቴ ወደ አምላካችሁና ወደ አምላኬ አርጋለሁ፣ በገሊላ ቀድማችኋለሁ ብሏችኋል። ማነች? እግዚአብሔር ይመስገን። እግዚአብሔር ይመስገን። ከትንሳኤ ጋር የተያያዙትን መልእክቶች ደገም ደገም እያደረግን ቅድምም በገሃድ የማርያም መግደላዊት እንዲሁ ተነስቷል፣ አሁን ደግሞ በጄሪ እንደዚሁ። እግዚአብሔር ይባረክ። እንግዲህ እንዲህ እንዲያያልን ጌታ በሰጠን ጸጋ ደግሞ ፕሮግራማችንን እናስቀጥላለን።
አሁንም ይሄኛውን ትንሽ ያዝ እናደርገውና በተለያዩ የሀገር ቤት ቋንቋዎች የሚተላለፉ መልእክቶችን ወንድሞችና እህቶች ያስተላልፉላችኋል። ወንድማችን ተስፋና እህታችን ሲንግተን እዚህ ያሉ እንከታተላለን። እናንተ ማብራችሁ ከኛ ጋር ተከታተሉ። መልካም ጊዜ። አባብዲ ኦ ሲማሌክ አናት ወራቲ ኩነዋን እንዱማ ቆጴሰረ ቦሪ አያናፍ ቆጴሲቴ እየ ነዋን እንዱማ ቆጴሰረ ማርፋ ቆጴሲቴ ሜማሎ ሆላንስ ቢተሜራ ሆላን ቢተሜ ዳዳንስ በቀራ ማን ጉቱራካ ኤካ አናምኒሬ ላኪ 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 ማርጀቹን ዋንቲያ ፌጂራካ ማርቱማ ሆላን ቶኳ ፌራ ሆላን ቢተሜ ኩኖ ይደሜጅራ ሆላን ቀራኒዮ መነከነ ጅራ ማልካ በጃጅርታታም ሆላ ቀራኒዮ ሆላ ቀልቴኛቹ ዱዋዳ ማሊኒዮ ሆላን ቀራኒዮም ኢሳአከት ይቴ ከና ቦርቀሉ ዳፍዴም ቱምቲበር ሆላን ቀራኒዮ ኑቲ አከሂ ከምኑ ሆላን ቀራኒዮ ኑፊ ዳሜጅራ ኑቲ አከቢሊ ሰባኑ ሆላን ቀራኒዮ ቀበሜጅራ እኛ ከቀነኛ ተሙ እንደንዳሬ እንደንደው እኛ ተመጅሬኛ በረበራላ ታየሮኛ ተም አረኛ ተ ቦርም ቤሎፍታ ኢሳካነ ቦርም ቤሎፍታ አኖ ከማኑ ማኮ ማኑ ማካናቱ ያቱ ሲያርገማለ ዶ ብራዳቱ ያቱ ሲነርጉካ ካናዳካ ኢጂ አፉራ የሮ አርጉ ጎፍታን ኢየሱስ ክርስቶስ አኒ ጅሬኛ በረበራ ሲኒላዳ ፎንኮ ኛዳ ኢገኮ ዱጋ ጅሬ ጅራበር ሲማሬ ዳጌ ፈዱ ወጋሜ ቆ ጅንጅራኔራ ዱጋ ካነ ረቲሞ ወልጋዲሱ ንንጅሩ ሆላን ቀራኔው ዋቀዩ አባንካን ኑፍከኒ ኢልም ኢየሱስ ክርስቶስ ወንደኬኛ አብጀደሜ ወንደኬኛ አብጀቸኑ ቢለ ሰባሱ ዳብጀቸ ፈኖረቲኑፍ ድሪሪ ኡላኑፍ ሙለቴ አከኑት ይሰውፈኑ ሲማሌ ካናው በቴጅርታ ኡኑፍ ጀዴ ኡኑፍ ጀዴ አናፍ ጀዴ ሲፍ ጀዴ ሁኑንዲ ታየ አናፍ ጀዴ ምኒ ተጎጎርታኒት ሆላን ብሪት ባሴ ጋባ ዳብቴ ዲስቴ ሆላ ቀራኔው ሆላ ቀራኔው ጀት ማሊኒ ሆላን ቀራኔው አረመናኪ ያረማልታ ቴጅርታ ሆላን ቀራኒዮን ሲፍ ጀዴ ጉርጉራ ሜጅራ ቀርሽን ትበይ ጅራ ሲፍ ጀዴ ዋቅኒ ከነ ሁንዱማ ኡሜጅሩ ቢየላፋረኒ ዱፌን ፈይሱ ዳፍ ዱፌ ጉርጉራ ሜጅራ ኢኑኑፍ ጀዴ ፈኒፋ ሜጅራ ሲንጀዳን ጅራ ሆላኒ ኒ አማኩን እናቲ ቢተኩኒ ሆላይ ሰለፈራሳ ተርጊቱዳ ገሩ ሆላን ፋሲ ካፈኒፋ ሜራ ጀደሜ ቆሮንቶስ ረታ ከበረፈም ኢኑኑፍ ጀዴ ኒ አርሳ ጎደም አናፍ ሲፍ ቢሊሱማ ዳፍ ጀዴ ኢኒ ሂደሜ ጎፍታን ቶኮ ጅራ ኢሰደ ሆሊቺ ኢልመ ዋቀዮ ዳ ዋቀዮ አባቱ ኢጃኑ ጃለቱ ፊ ኢሰኑፍ ኬኔ ሲንጀዳ ጅራ ኡኑፍ ጀዴቹ ኡኑፍ ጀዴ አናፍ ጀዴ ሲፍ ጀዴ ነመ ሁንዱማ ቲፍ ጀዴ ኢሰ ሰጋገሉፍ ጀዴ ኢሰ ጩባማ ዳፍ ጀዴ ሁንዱማፍ ጀዴ ሆላን ቀራኒዮ ኑፍ ቀለሜ ጅራ አከዚዳ ዩሮ ኢሰ ቀሉ ዳፍ ጀደንሌ አከ ሆላን ዱባኔ ቲጫሊሴ ኢኒኑፍ ጀዴ ማል ጀዴ ጅራ ሲገሌ ራሲ መል ናጋላራ ሲጋላ ጅራምቲ ኑፍ ጀዴ ማል ጀዴ ፈኒፋሜ ጎፍታን ፈኒፋሜ ሱንገሩ ቦለኬ ሰጊሴን እገዋለሜ ቦደጉ ያሰደፋቲ ዱአሞኤ ከኤ ዱአሞኤ ከኤ ጅራ አማ ምርጋ አባሳ ጅራ ዱኤናፍኔቹ ዱኤናፍኔ እና ማተጀስቱ ዱኤቶቹ ማናፋ ኢልሚና ማከም ዩአጄፋሜ ቱሃፋ ዱኢኒ ካኒ ሰንደንዴኝ ደቼኒ ሰቀበቹ ካኒ እንደንዴኝ ጎፍታን ቶኮ ጅራ አማ ምርጋ አባሳ ጅራ አሜን ኑን ሞፉደቹ ዳፍ ዴቤን ኑፈ ጎፍታን ኬን አሜን አማ ዮኒስ ኛጤ እንበለው ጀቹዳ ስሪ ዳ ያዳ መናኮ እንበሎፍቱ ኢኒ ተካኛ ተሜ
barabaraan kuubsa takkaa dhugame barabaraan dheebu nama baasa waaqa amanama waaqa jaallatamaadha gonkumaa namni takkaa isa nyaate gonkumaan beela'uwaadha manaa kiyya kanammaa baqanattiin taabbaa warraas siifan ibsa eebbifami haadha manaa kiyya ችግሩ የሆነ መልእክት አስተላልፈዋል ለወንድማችንና ለእህታችን ጌታ ጸጋውን ያብዛላቸው አሜን እግዚአብሔር ይመስገን በዚህ ቋንቋ በደንብ መልእክት ይሄንን ቋንቋ ለማይሰሙን ቤተሰቦቻችን በደንብ መልእክት እንደተላለፈ ይሰማናል እግዚአብሔር የተመሰገነ ይሁን ከዚህ ጋር ደግሞ አያይዘን እንደዚሁ መዝሙር እንዘምራለን በኦሮምኛ ቋንቋ እግዚአብሔርና መሰግናለን አለንከሱ መልእክት እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ተብሎ እንደተጻፈ በእውነቱ ግሩም ዝማሬን ሰምተናል ቋንቋውን እንኳን ማንነጋገር ቢሆን መንፈስ ቅዱስ በውስጣችን ምን እንደምንል ስለማን እንደምንዘምር ገልጾልናል እግዚአብሔር የተመሰገነ ይሁን የተወደዳችሁ ቤተሰቦቻችን እንግዲህ በዚህ ዝማሬ ብዙ እግዚአብሔር እንዳመለካችሁ ብዙ እንደተጽናናችሁ በተስፋ እናደርጋለን እግዚአብሔር ይመስገን በብዙ ቋንቋዎች እንደ መዝሙር ተሰርቶ በሁሉም ብንዘምር ደስ ይለናል አንዳንዶቹ መዝሙር ያልተሰራላቸው ቋንቋዎችም ስላሉ ነው በደንብ በእነሱም ዝማሬ እየሰራን በኪነ ጥበቡም በደንብ መልእክት የምናስተላልፍበት ጊዜ ሩቅ አይደለም እግዚአብሔር ይረዳናል እግዚአብሔር ይመስገን ወደ ቀጣዩ እንሄዳለን ወደ ቀጣዩ መርሃ ግብራችን ናልባት ቴሌቪዥናችን ቆይታችሁ የከፈታችሁ ይሄ ከቃለዋዲ መንፈሳዊ ቴሌቪዥን የሚተላለፍላችሁ ልዩ የበዓል መርሃ ግብራችን ነው እዚህ ያሉት እህት ወንድሞቻችን ደግሞ በቃለዋዲ መንፈሳዊ ቴሌቪዥን ላይ በኪነ ጥበብ አገልግሎት የሚያገለግሉ እህት ወንድሞች ናቸው እግዚአብሔር ይመስገን የበዓል መርሃ ግብራችን ይቀጥላል በኪነ ጥበብ በጥበብ ስለ ጥበብ ይያል ስለ ኢየሱስ ክርስቶስ ስለ ተነሳው ስለ ይሁዳን በሳ ስለ እግዚአብሔር በግየ ተናገርን ነው ቆይታ ምን አደርገው አሁን ደግሞ ወደ ቀጣዩ መርሃ ግብራችን እንሄዳለን አሁን በማስከተል ቀደም ሲል አቁመ ነው የነበረውን ፕሮግራም እንቀጥላለን ያው ታስታውሱታላችሁ ከያንዳንዱ ሴትና ወንድ ጀርባ የነበረ ጽሑፍ ነበረ እና ይሄንን ይዘው የሚቀርቡ ወገኖች ይጀምራሉ አው ቀደም የትጋር ነበር አቁም ነው በጋሃድ እህታችን ጄሪ እና ማን ነበር ፍቅሩ ሶስት ሰው በላቸው አራት ሰው አቅርቦ ነበር አሁን ደግሞ ወደ ሴቶችን ሄድና ከጽዮን እንጀምር ያሁን ዙር ምንድነው ሐሳቡ እንግዲህ ቆይታችሁ ቴሌቪዥን ለከፈታችሁ ቤተሰቦቻችን የተሰጣቸውን አይነግሩንም በጽሁፍ ከወንበራቸው ጀርባ የተቀመጠውን ጽሁፍ አልነገሩንም አናቅም በኪነ ጥበብ በሚያስተላልፉት መልእክት ግን አይተን እኛ እንናገራለን ገምትና እንግዲህ እውነታውን እነሱ ያሳዩናል
ጌታይ በኔ ቤት ተገኘ በዚህ ደሳሳቆቹ ቆይ ግን ምን ሰርቻ ቀርባለሁ ለዚህ ሁሉስ ያቺ ደም ነው ትሄደች አቺ ደይ ያማት እንደኔ ስንቱን አረጋለሁ ሰረድ ከሙራሱ ልሞት ነው የቱን ደግሞ አድርጎ እኮ ግራ ገባኝ ጌታይ እኮ በቤት አይቻለችም እንዴት ነው ይሻለን ጌታ ራሱ የት ነበር ያረኩት አመጣ ምን ይሻለኛል? ቲ ጌታ እህቴ ብቻዬን ስትከበኝ ግን ትንሽ እንኳን አይገድ የሚያስፈልገው ጥቂት ነው እባክሽ አዎ እባክኛለሁ ጥቂት ነው የሚያስፈልገው ማነች? ማርታ ማርታ ማርቲ እንድን የሆነች ማርቲ በጣም ድንቅ መልእክት ነው ያው በማርታ ላይ ከዚህ በዓል ጋር በደንብ አያይዘን ማየት እንችላለን ብዙ ጊዜ ከበዓል ጋር ተያይዞ ብዙ ሰው ይደክማል ለዋናው ሳይሆን በጣም ትርፍ ለሆነው ነገር በዓሉን ያከብርና የበዓሉን ባለቤት ይረሳል በግ እየደገሰ ዋናውን የታረደውን በግ የቀራኒውን በግ ይረሳል ቀደም መልእክቱ ላይ እነ ተስፍሽ በኦሮምኛ በነበረው ሲያስተላልፉ ነበር በጣም ዋናውን በመርሳት በድካም ብቻ ይታለፋል ብዙ ሰዎች ሲባክኑ ሲደክሙ ብዙዎቻችን ስንባክን ስንደክም ስንሯሯጥ በበዓልን በቀላባችንን ስናፈስንልና ግን ከኢየሱስ ክርስቶስ ጋር ሳንገናኝ ልንቀር እንችላለንና ሰው ትኩረት ሊያደርግበት የሚያስፈልገው ነገር አሁንም ይሄንን ነው መሆን ያለበትና ዋናውን እንዳንዘነጋ ይሄ መልእክት የሚያስተላልፍ ይመስለኛል ባለመባከን ቀናችን እንዳይልቅ እንዳይረፍድብን አዎ የጌታ ትንሳኤ ቀላል ነገር አይደለም የሆድ ጉዳይ አይደለም የህይወት ጉዳይ ነው ጌታችን ስለኛ ሞተ ስለኛ ደግሞ ተነሳ በአባቱም ቀኝ ተቀምጧል ስለዚህ ልናሰላስልና ብዙ ትኩረት ልንሰጥ የሚገባን አይናችንን ከጌታችን ላይ ሳናነሳ ነው። ቤት ውስጥ የሚደረጉ ነገሮች ጥቂት ይበቃል። ማርታ ለማርታ እንደተነገራት ጥቂት ይበቃል። ብዙ ማባከን ይሆናል። አዎ ባከነች፣ ተጨነቀች፣ ታወከች እነኚህ ሁሉ በማርታ ህይወት ውስጥ ነበር። መጨረሻ ላይ እንደውም ማጉረምረማን በስተ በኋላ ወደ ክስ ሄደች ጌታ ሆይ አይገድህም እሷ ቁጭ ብላ ከእግሩ ስር ማርያምን ትከስ ነበር በኋላ እንዲህ አይነት ማንነትን ያመጣል ዝም ብሎ መባከን ከጌታ እግር ስር አለመቀመጥ ከሳሽነትን ማጉረምራሚነትን ወንድሞች ላይ ማጉረምረማችን ክሳችን ምናምን ሊመጣ የሚችለው በብዙ መባከን እግሩ ስር መቀመጥ ስናቆም ነውና ከጌታ እግር ስር ቁጭ ማለት ይሁንልን ማርያም መልካሙን ነገር መርጣለች ከሷ የማይወሰድባትን መርጣለች ስለዚህ ከማርታም የምንወስደው መልእክት ይኖራል ከማርያምም ደግሞ ትልቁን ነገር እንወስዳለን እግዚአብሔር ይመስገን ሁለቱም ሳይነጣጠል ማለት ከእግሩ ስር ቁጭ ብሎ የተማረ ሰው ከተማረ በኋላ ከዛ በኋላ ቢያገለግል የሚያገለግለውን ፍሬያማ ይሆናል በትክክል ከምንጭ ስር ተቀምጦ የሚያምር እየለመለሙ መልካሙን ነገር ማስተላለፍ ስለሚቻል ማገልገል ስለሚቻል ያለበለዚያ ግን መድረቅን ያመጣል ከሳሽነትን መነጫነጭን መባከንን ጥቂት ያኛው ይበቃል ደግሞ ዋናው ከእግሩ ስር መቀመጡ ነውና ዋናውን እንዳንዘነጋ ተወደዳችሁ ቤተሰቦቻችን ይሄ ከቃሉ አዲ መንፈሳዊ ቴሌቪዥን የሚተላለፍላችሁ ልዩ የበዓል መርሃ ግብራችን ነው በያላችሁበት እንኳን አደረሳችሁ አሁንም ቆይታችን ይቀጥላል እስኪ ኮንዶች ማን ቀር አማን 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 በድጋሚ እንኳን አደረሳችሁ እንኳን አብሮ አደረሰን ያው የተፈጠረው የደረሰኝ ሐሳብ መልእክቱን እናንተ ለማድረስ ነው እሺ አዎ ጌታ ሆይ እንደወደ አንተ ታውቃለህ አዎ ጌታ ሆይ እንደወደ አንተ ታውቃለህ
ጌታ ሆይ አንተ ሁሉን ታውቃለህ። እኔም እንደወደህ አንተ ታውቃለህ። ያው ማነው አንላችሁ? ያው ዲያሎጉ አስታውቅ ነበር አይደል? ያው ጴጥሮስ እንደሆነ የተለየ ነገር ግን ያለው ይመስለኛል። ሶስት ጊዜ ነው የተናገረው። እንግዲህ ካሜራው ላይ ፊቱ ጀርባውን ነው እኛ ያየነው። ካሜራው ላይ የሚያዩት ተመልካቾቻችን ናቸው ይህንን በደንብ ማየት የሚችሉት መዳኘት የሚችሉት እና ሶስቱንም በተለያየ ስሜት አቀራረቡም ጴጥሮስም ያለበት መንገድ ስለሚለያይ መጀመሪያ ላይ ያለበት ከዛ በኋላ ጥቅሱ ምንድን ነው የሚለው በሶስተኛ ጊዜ ጴጥሮስን ሲጠይቀው እጅግ አዘነና ጌታ ሆይ አንተ ሁሉን የምታውቅ ነህ፣ እንደወድህም ታውቃለህ፣ አንተ ታውቃለህ ብሎ መለሰለት። ምክንያቱም ያው ጴጥሮስ ያዘንበት ምክንያት ምንድን ነው አይደለ? ያንን ስለሚያውቅ የነበረበት ሁኔታ ከዚህ በፊት ያደረገውን ነገር አዘንና ይላልና በዛ ስሜት ነበር የመጨረሻው የሶስተኛው መልስ እዝን ባለ ስሜት ነበር የመለሰው። አሁንም እኛም የምንለው በእኛ አቅም አንወደው፣ በእኛ ብርታት በእኛ ችሎታ ስለሆነ አይደለም እንደምንወደው እርሱ ያውቃል፣ አንተ ታውቃለህ ነው የምንለው። እኛ ማንነታችን ከዛ ማንነት ጋር ነው አይደል? ጴጥሮስ በዚያ ማንነት ነው ጌታ የተቀበለው። አደራዎቹን አይታችኋል። ትወደኛለህ እያለ ሲጠይቀው እኮ ምን አድርግልኝ እያለው ነው አይደለ? ኃላፊነት እየሰጠው ለዛ ኃላፊነት የሾመውና የመረጠው ሰው ጴጥሮስን ነው። ያንን የካደ ሰው በገረድ ፊት አላውቅህም ያለ ሰው ያለው ጴጥሮስ በፍጥነት ጆሮ የቆረጠ ደግሞ በፍጥነት ያንን ሁሉ ነገር ያደረገ ያንን ፈጣኑን ጴጥሮስ ነው የተጠቀመበት አይደል? ጴጥሮስ በተለያየ ጊዜ የጌታን ሀሳብ የእግዚአብሔርን ሀሳብ ሲዋጋ እንደነበረ ያው መጽሐፍ ቅዱስ ይነግረናል። ለምሳሌ ያክል ያው ስለ ሞቱና ስለ ትንሣኤው የተናገረውን ነገር ይህንንም አይሆንብህ እያለ ሲከራከረው እንደነበረ እናስታውሳለን። በኋላ ያው ጌታ መንፈስ ቅዱስ ከመጣ በኋላ ብዙዎቹን ሀሳቦቹን ድካሞቹ ሁሉ ቀርተው እናንተ የሰቀላችሁት ብሎ 3000 ሕዝብ እስኪሰበሰብና እስኪከማች ድረስ በጉባኤ መካከል ስብከትን አድርጓል። የተወደዳችሁ ቤተሰቦቻችን ይሄ ከቃለ ዓዋዲ መንፈሳዊ ቴሌቪዥን የሚተላለፍላችሁ ልዩ የበዓል መርሃ ግብራችን ነው። አብራችሁን ቆዩ፣ መርሃ ግብራችን ይቀጥላል። አሁን ደግሞ ቅድም ጀምረን ነበር በኦሮምኛ፣ አሁን ደግሞ እንደዚሁ በትግርኛ መልእክት እናስተላልፋለን። እህቶቻችን እህታችን ሰላምና ፍሬ በኪነ ጥበብ መልእክትን ያስተላልፋሉ። ቆይታችን ይቀጥላል። የተወደደ ጊዜ በቃ ይተጫጫኒ ተግብረትም ዘለኺ ወይ አትሐፍተይ ልምታይ ከምዚ ትኾኒ አይትስተይ አይትጨፍር ድዩ ኢኾኒ እስኩ ሃንታ ሐፍተይ ኺ ናጠፋ ኸላ ረኢኹ ከመይ ኢለ ከመይ ሱቅ ክብለኪ ከመይ ኢለ ፋሲካ እንድሕዘይ ሰተኹ እንድሕዘይ ጨፈርኹ ተይዳ ፋሲካ ይበሃል። ኣይኮነ ከምኡ ኣይኮነ ሃፍተይ እሱ ኣብ መስቀል ልትሰቀለልናን ሃጢኣትና ልትሸከመልናን ንኣና ብጭፈራ ቤት ኣዳመስተገለን ንኸደ ኣይኮነ ስሙ ንልዕል ብክብርን ብዘይነውሪን ክንነብር ደቁ ክንኾን እዩ። ከመይ ለ ሓጢአተይ ክርስዖ እንድሕዘይ ሰተኹ እንድሕዘይ ጨፈርኹ ከመይ ለ ሓጢአተይ ክርስዖ ኣይኮነ ከምኡ ኣይኮነ ኣዳመስተ ምኻድ ይብልናይ እሱ ሃጢኣት እዩ ደሞ አንቲ ጌርናዮ ናጋን ትናስኺ ይኽ ይደልየኪ እዩ ኢየሱስ ይፎቴኪ እዩ በጃኽ ተለመን ሃፍተይ ኣይትኽዲ በጃኽ ሃፍተይ በቃ ግደፍኒ ኣነ ፈታ ሟል እየ ዝደሊ ክጭፍር ክዝናን እየ ዝደሊ። ኣይኮነ ሃፍተይ እሱ እዩ ልፈትሐኪ ለኣየይ ልምንታይ ለይትርእይኒ ኣነ ኩሉ ሻ ቤተ ክርስቲያን ኸይደ ክመጽእ ተለኹ ህጉስቲ እየ ንስኽ ግን ኣዳመስተ ሓዲር ክትመጽእ ተለኹ ኩሉ ሻ ፅባሕ ትናስሒ ትበከይ ትበኪ ንምንታይ ንምንታይ ከምኡ ትገብሪ በጃኽ ክርስዖ ንዑ ዝበደልክዎ ነገር ብምንታይ ክርስዖ ልኡ ምእማን እዩ ለድልየኪ ሃፍተይ እውነት ንዓ የቅርብለኒ ንስኻ ምእታይ የድልየኪ ገጽ ክሃብዮ ንምንታይ ዝባን ክትህብዮ እሱ ኮ ኩሉ ሻ ይደልየኪ እዩ ናይ ፍቅሪ ኣምላክ እዩ ለለና በጃኽ ተመለሲ
ና ይቅር ይብለኒ። እውነቱን ና አይደልኒ። እወይ ይቅር ይብለክ እዩ ሀፍተይ በጃኽን ለአና ለኃጢአተኛታት እዩ መጽኡ በጃኽ ሀፍተይ ኣይትብከይ ኣይትብከይ ተደጊ ከምኡ ይኮነ ንስሓ ግጠተይ እሺ በጃኽን ዝባን ከይትሃብዮ ንሱ ተተቐቢልኒ ኣነ ዝግጅ እወሱ ተተቐቢልኒ ይቅርተይልኒ ኸሊተ የለኒ ኩልሻ ይደልየክ እዩ እስኺኺ ለይተመለስኺ በጃኽ ሀፍተይ በጃኽ ኣይትብከይ ሀፍተይ እግዚአብሔር ይመስገን። እንግዲህ እኛን የተቀበለን በልጁ የተቀበለን እግዚአብሔር ይመስገን። ሁላችንንም ነው ያየንበት፣ ሁላችንም ወደ ራሳችን ነው ያየነው እና ከተቀበልከኝ ስለተቀበለን ነው እጁን ስለዘረጋልን ነው የመጣ ነው እና የተቀበለን የጠራን ምህረት ያደረገልን ይመስገን። አሜን። ኃጢአተኞች ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉም ሊቀበሉት የሚገባ ነው ይላል ቅዱስ ቃሉ። በእውነት አሁን ባየነው ይሄ ትዕይንት አይደለም፣ ሕይወት የሆነ ነው። በእውነቱ እግዚአብሔር ይመስገን። በእህቶቻችን ላይ ስለነበረው ጸጋ እግዚአብሔርን እናመሰግናለን፣ እግዚአብሔርን እንባርከዋለን። የጌታ ፍቅር በእውነቱ ዛሬ ይህ ለቅሶ የደስታ ለቅሶ ነው። ከልብ የሚመነጭ የደስታ ሐሴት የማድረግ አዳኝነቱን ከልብ የማወቅ ጌትነቱን ከልብ የማወቅ ከልብ የሚመነጭ ነው። እግዚአብሔር ይመስገን። አሜን። ወደ ኋላ ራሳችንን ዞረን ስናይ እኛን የተቀበለበት የምህረት እጁ ስለሚገርመን እናለቅሳለን። ታሪካችንን መቀየሩ ትላንትናችን የምህረቱን መጠን ማሳያ ነው። እኛን መቀበሉ እኛን ይቅር ማለቱ እግዚአብሔር ይመስገን። የተወደዳችሁ ቤተሰቦቻችን ለሁሉ የሚሆን ነው ይሄ መድኃኒት። ለሁላችን ነው በጉን የሰዋው፣ ለሁላችን ነው በጉን የሰጠው እግዚአብሔር አብ። ስለዚህ ለተቀበላችሁት በተለያየ ሁኔታ ትኖራላችሁ። በዚህ መልእክት እንደተከታተላችሁት ፈታ ማለት ውጪ ሄዳችሁ መዝናናት፣ በዓልን እንደዚህ አይነት ጊዜ ላይ በዓል የሚመስለው ሰው በኃጢአት ሲያሳልፍ ነው፣ ሲጠጣ ሌላ ነገር ላይ ሲያሳልፍ ዓለም ላይ ያለው ብዙ ሰው እና እንዲህ አይነት ደስታ አለ። ምህረቱን እያሰቡ እያለቀሱ ይሄ ትወና ተራ ዝም ብሎ ትወና አይደለም። በኪነ ጥበብ መልእክትን ስናስተላልፍ ምህረቱን እያሰብን ነው የነገርናችሁ። ይሄ በቪክስ በሌላ የለቅሶ የማልቀሻ መንገድ የሚመጣ አይደለም። ምህረቱ ሲነካ ብቻ ነው ይሄ የሚሆነው እና ትላንትናችን እንደዚህ ምህረቱን የሚያስታውስ ነው። ለእኛ ኢየሱስ ያለው ፍቅር በጣም ስለሚደንቀን ነው። ብትመጡ ታርፋላችሁ። እንዲህ አይነት ሰላም ይሰማችኋል። ዞር ብላችሁ ስታዩ በፍቅር ታነባላችሁ። ኢየሱስ ክርስቶስ ሁላችሁን ይወዳችኋልና ወደ ጌታ ኢየሱስ ክርስቶስ ኑ የሚል የምስራች አዋጅ አለን። አሁንም የኃጢአት ደሞዝ ሞት ነው። ነገር ግን በክርስቶስ ኢየሱስ በጸጋው ድነናል። ስለዚህ ወገኖቼ የኃጢአት ደረጃ ምንም ይሁን ምን የጌታ ደም ፍጹም የማያነጻው አንዳች ነገር የለም። ስለዚህ ይህንን የምሕረት አዋጅ የፍቅር አዋጅ ይዘን ወደ እናንተ እንቀርባለን። የተወደዳችሁ ወገኖቻችን ወደ እግዚአብሔር ቅረቡ፣ ወደ ልጁ ወደ ክርስቶስ ኢየሱስ ቅረቡ። ምሕረትና ቸርነቱን ያደርግላችኋል። እግዚአብሔር ይመስገን፣ ስሙ ይቀደስ። በቅድሙ መልእክት ላይ እንዳያችሁት የዋይታ ጊዜ የለቅሶ ጊዜ አብቅቶ የደስታ ጊዜ ላይ ነን ያለ ነው። ሐዘን መከራ ብዙ ነገር ቢፈራረቅ እንኳን እልልታ አለን። አሁን የሚያስለቅሰው ያለው ነገር ምህረቱን ማስታወሳችን ነው። እኛን መውደዱ ፍቅር ውስጣችን ስላለ ነው። መንፈሱ ይህን ስለሚነግረን ነው። እግዚአብሔር ይመስገን። በትግርኛ ደግሞ ዝማሬ እንደዚሁ እንቀጥላለን። ከመልእክቱ ቀጥሎ መዝሙር ደግሞ እግዚአብሔርን እናመሰግናለን። የተወደደ ጊዜ ይሆንላችሁ። ካብ ከቢድ መውደቀይ አንዒልካኒ ከም ዓቢ ካሻኻ ኣኽቢርካኒ ንኣኻወ ጐይታይ ምስጋና ኣለኒ ኣምላኸይ ንኣኻ ዝማሬ ኣለኒ
ሰብኩኝ ካክኔ ማህሌት ንምስጋና ቆይ ማህሌት ክዝምርል ካህኑ ዘመነኝ አርዲም ካኒ በሃያል ፍቅርሃ ምርኮ ሆይነ አውሽት ገዛኻ ልበይ መሊ ኻለይ ብሃጎሰይ ንገሰለይ ተመስገን የሱሰ ንገሰለይ ተመስገን የሱሰ ካብ ከቢድ መውዳቐይ ኣንዒልካኒ ከም ዓብካ ሸኻ ኣኽቢርካኒ ንኣኻ ወጎይታይ ምስጋና ኣለኒ ኣምላኸይ ንኣኻ ዝማሪ ኣለኒ። እግዚአብሔር አምላካችን ስለ ሁሉ የተመሰገነ ይሁን። እግዚአብሔር ይመስገን። የረዳን አምላካችን የተመሰገነ ይሁን። አሁንም ቆይታችን ይቀጥላል። በየቤታችሁ ይህንን መርሃ ግብር የምትከታተሉ ቤተሰቦቻችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል መታሰቢያ በሰላም አደረሳችሁ። አሜን። እንኳን አብሮ አደረሰን። እንኳን አብሮ አደረሰን። እንኳን አብሮ አደረሰን። እንኳን አብሮ አደረሰን። ለዚህችም ቀን መድረሳችን በጌታ ፈቃድ ነውና የጊዜው ባለቤት የጊዜው ጌታ ስሙ የተቀደሰ ይሁን። አሜን። እግዚአብሔር ይመስገን። እንቀጥላለን። አቁመን ነበር አይደል ቅድም ከወንበራችሁ ጀርባ ያስቀመጥነው ጽሑፍ ነበረ። አያችሁት? የደረሳችሁን ወጥታችሁ በትወና ታሳዩንና ያየነው መልእክት ከተረዳ ነው እንደዚህ ነው እንላለን ብለን ነበር። አንድ አራት አምስት ልጆች አሳይተዋል። የቀረው እንቀጥላለን ማለት ነው አይደለ? እሺ፣ ማን ጋር ነኝ ያለሁት? ጌታዬ፣ መድኃኒቴ፣ እኔ ጌታ፣ እኔ ለካ የአረጋዊው ስምዖን በነፍስሽ ሰይፍ ያልፋል ያለኝ ይሄን አይቶ ነው። እኔን ጌታዬ፣ እኔን መድኃኒቴ፣ እኔን አንተ ለኛ ልታበራ እንዲህ ተሰቃየ የኔ ጌታ፣ እኔን ለኛ መድኃኒት ልትሆን፣ እኛን ልትፈውስ፣ እኛን ልታድን፣ አንድ ሆነ ሁሉን ልታድን እንዲሆንክ እኔን ታዲያ አንጀቴም ቢያለኝ መድኃኒቴ፣ አንጀቴም ቢያለኝ የወለደ አንጀቴም ቢያለኝ እኔን የጌታ እናት ድንግል ማርያም እሷን ነው እንግዲህ በነፍስሽ ሰይፍ ያልፋል ያላት አረጋዊው ስምዖን ነው። በእርሷ እንደ እናት ከመስቀሉ ስር ሆና የጌታን ያንን መከራ ስቃይ ስታይ ደግሞ የሰማችውንም ታውቃለች። በልቧ ተጠብቀው ነበር። እያንዳንዱን ነገር የምታውቅ እናት ነች። ከእሷ ያንን ሁሉ ታውቃለች። ያ እንደሚሆን ነፍሴ በእግዚአብሔር ደስ ይላታል፣ መንፈሴ በመድኃኒቴ እና መድኃኒቴ እያለች ቀድማ የጠራችው ነች። ስለ መድኃኒቷ ተሰቅሎ እንደሚያድን በደንብ ታውቃለች የጌታ እናት። እና ይህንን ሁለቱን ነው በደንብ ተገልጦ የነበረው፣ ሀዘኗም ደግሞም ተስፋውም አይደል? እንደዛ ነበረ። አዎ፣ ማርያም ልጇ ክርስቶስ ኢየሱስ መድኃኒቷም እንደሆነ ትናገር ነበር። ስለዚህ በእውነቱ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ዘር ሁሉ መድኃኒት ነው። ለእናቱም መድኃኒት ነው። ለዓለም ሁሉ መድኃኒት ነው። እግዚአብሔር ይመስገን። መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። የጌታ እናት ድንግል ማርያም በነፍስሽ ሰይፍ ያልፋል እንደተባለች በዚያን ጊዜ ያ መከራ እሱ እንደዛ ሲሆን ለእኛ ደስታ እንደሆነ ብታውቅም እንባዋ ሲረክስ በመስቀል ስር እንደ እናት ታለቅስ ነበረ። ግን መድኃኒት እንደሆነ ታውቃለች። ከዚህ እውነት ጋር ተላልፋ አይደለም። እግዚአብሔር ይመስገን። እንደ እናት ግን ታለቅስ ነበር። ጻድቅ አባት ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።
እንደዚሁ ደግሞ እግዚአብሔርን እናመሰግናለን። ቀደም በአፋን ኦሮሞና በትግርኛ ነበር እግዚአብሔርን ያመሰገነው በተለያየ ቋንቋዎች፣ እንደዚሁ ደግሞ በአማርኛ፣ አሁን ደግሞ በወላይትኛ እግዚአብሔርን እናመሰግናለን። እግዚአብሔር የተመሰገነ ይሁን። የተወደዳችሁ ቤተሰቦቻችን መርሃ ግብራችን እንደቀጠለ ነው። አሁን ወደ ቅድም ወደ ጀመር ነው የመሀል እያስገባን አልነበረ። አሁን የቀረቡ ልጆች አሉ። ወደ ጌጤ እንሄዳለን። የደረሳትን እንግዲህ እዚህ መታ ታሳየናለች። እኛም ምን እንደሆነ እንናገራለን። የነገረኝን ሰው ኑና ተመልከቱት። እንጃ እሱ ክርስቶስ ይሆን ነ ያው ግልጽ ነው። ዮሐንስ አራት የነገረኝን ኑና ይው ብላለች። እንግዲህ የኛም መልእክት ይኸው ነው። አያይዘን ልናስተላልፍ የፈለግነው ነገር ያው ግልጽ ስለሆነ ሳምራውያን የተገፉና የተጣሉ ሰዎች እንደሆኑ መጽሐፍ ይናገራል። እና እዚያ ቦታ ድረስ በዚያ በቀትር ሰዓት ኢየሱስ ክርስቶስ የሄደበት አብይ ምክንያት ያቺን ሳምራዊት ሴት ለማግኘት ነበር። አገኛትም፣ ያደረገችውን ሁሉ ነገራት። እሷም ደግሞ የምስራችሁን ለሕዝቡ ተናገረች። ብዙዎች ሰዎችም እንደገና መጡ። እነሱም ስለነገረቻቸው ብቻ ሳይሆን ስላዩትምና በሚገባ መረዳታቸውን ተናገሩና ክርስቶስ ኢየሱስ መሆኑን አመኑ። እግዚአብሔር ይመስገን። ይኸው ነው እንግዲህ በቃ አዋጃችንም ይኸው ነው። እግዚአብሔር ይመስገን። የተወደዳችሁ ቤተሰቦቻችን ያዳነንን ያረሰረሰንን ያረካንን ጥማችንን ያረካውን ኢየሱስ ክርስቶስን እዩልን። ደግሞ እነኛ ሰዎች ስለነገራችሁን አይደለም ይላሉ አይደል? ያው በደንብ ቀምሰውት ነው እና ቅመሱት። ዝም ብለን ስለተናገርን ሳይሆን የሚቀመስ የሚጠጣ የሚበላ የህይወት እንጀራ የህይወት ውሃ ነው እና ከዚህ ጋር እንድትገናኙ ዝም ብሎ በዓል እንዳይሆንባችሁ፣ ዝም ብሎ መታሰቢያ እንዳይሆንባችሁ ይህንን መልእክት ለማስተላለፍ እንኳን አደረሳችሁ ስንል ወደ እውነትም እንድትደርሱ መልእክት አለን። ኢየሱስ ክርስቶስ እውነት መንገድና ህይወት እኔ ነኝ ብሎ ነግሮናል። ይህ እውነት ይህ መንገድ ይህ ህይወት የሆነውን ያላወቃችሁና ያልተረዳችሁት አሁን እንድታውቁት በትህትናና በፍቅር እንለምናችኋለን። ኢየሱስ ክርስቶስ የዘላለም ጌታ ነው። ያድናል፣ ይታደጋል። እግዚአብሔር ይመስገን። የተወደዳችሁ ተመልካቾቻችን እንግዲህ መርሃ ግብራችን አሁንም እየቀጠለ ነው። ቆይታ እንደዚሁ እናደርጋለን። ከዚህ ወጣ ብለን ደግሞ የተቀረጽ ነው አንድ ቲያትር አለ። እሱን እንጋብዛችኋለን። ይሄ ቲያትር መልሱን ከመልሱ ይላል፣ መልሱን ከእግዚአብሔር ቃል። ጥያቄውም እዛው ነው፣ ከዛው ነው የሚነሳው። መልሱም እዛው ነው ያለው። መልሱን ከመልሱ ከእግዚአብሔር ቃል ከሆነ
የእግዚአብሔር ቃል መልስ አለው ብቻ ሳይሆን ራሱ መልስ ነው ለጥያቄዎች ሁሉ መልስ የሚሆን ከመልሳችን ከኢየሱስ ክርስቶስ የተነሳ መልሱ ስለተመለሰ ጥያቄያችን ስለተመለሰ መልሱን ከመልሱ እንላለንና የተለያዩ ጥያቄዎች ይነሳሉ። እነኛ ጥያቄዎች መልሳቸውን በመጽሐፍ ቅዱስ በቲያትር መልክ መልሱን ከመልሱ ይዘን ቀርበናልና እሱን ተከታትለን እንመለሳለን። የተወደደ ጊዜ ይሁንላችሁ። ይህ ጉባኤ በሁለት የተለያየ መንፈሳዊ አስተሳሰብ ባላቸው ቡድኖች መካከል የሚደረግ ውይይት እንጂ ክርክር አይደለም። እንደ መንፈሱና እንደ ቃሉ ይዳኛል። የገባችሁ እንደው አሃ ያልገባችሁ እንደው ትላላችሁ። እንግዲያውስ እኛም ራሳችንን እናስተዋውቃለን። አብርሃም አባት አለን። እኛ አብርሃም ልጆች ነን። የተገረዝን በሙሴ አማካኝነት ደግሞ ሕግ የተሰጠን እንደ አሕዛብ አይደለንም። እኛ ለእግዚአብሔር የተለየን ቅዱስ ሕዝቦች ነን። ግሩ እኛም ራሳችንን እናስተዋውቃለን። መታወቂያችን ስሙ ምልክታችን ደሙ ነው። ደሙ ቀድሞ በኃጢአታችን ሙታን የነበርን ከአሕዛብ ወገንም የነበርን ከእግዚአብሔር ርቀን የነበርን የቁጣ ልጆችም የነበርን አይደለም እንዴ? በእምነት ምክንያት ግን የአብርሃም ልጆች የሆንን እግዚአብሔር በልጁ የታረቀን ለመንግስቱ የለየን የእርሱ ተካፋይ ያደረገን እኛ የእግዚአብሔር ልጆች ነን። ልጆች ያሉ ቅድሚያ ለቃሉ እኮ ቅድሚያ ለቃሉ ደግሞም ክብር ለቃሉ ባለቤት ለኃያሉ። የተጻፈው በወንጌሉ እንዲህ ይላል ያስተውሉ፣ የእግዚአብሔር ቃል ሕያው ነውና የሚሰራ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው፣ ነፍስንና መንፈስን ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ሐሳብና ስሜት ይመረምራል። እኛን በሚቆጣጠር በእርሱ ባይኖቹ ፊት ሁለንተናችን የተራቆተ ነው እንጂ በእርሱ ፊት አንዳች የተሰወረ ፍጥረት የለም። እንዴት ነው ነገሩ? የጥያቄው መልስ ላይ ጥያቄ አለኝ። እኛ አብርሃም ልጆች ነን ስትሉ ሰማው? የማቴዎስ ወንጌል ምዕራፍ 1 ቁጥር 1 የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ። እሱን ለኛ ተውት፣ የወለደውን ነገር ለኛ ተውት። ይልቁንስ ወደ ጉዳያችሁ ግቡ። ተወለደ ከሌለ ወለደ የለም፣ ወለደም ከሌለ ተወለደ የለም። እግዚአብሔር ያኔ ለአብርሃም ቃል ሲገባለት አሕዛብ በዘር ይባረካሉ እንጂ በዘሮች ይባረካሉ ብሎ ቃል አልገባለት። በዳዊት ልጅ በኢየሱስ ክርስቶስ በማይጠፋው ዘር በሱ ተባርከናልና ህዝቦች ሆነናል። ህዝቦች ናቸው። እንዲህ አይነት ትርኪ ብርኪ ወሬ አንሰማም እኛ። እኛ ስርዓትና ወግ ያለን የእግዚአብሔር ህዝቦች ነን። ሴቶች ወዲያ አይበሉ። አሁን ወደ ዋና ጉዳያችን እንግባ። ኢየሱስ የአይሁድ ንጉሥ ነው ስትሉ እንዴት ነው እኮ እንዴት ነው በእኛ ላይ ሾማችሁት? እስቲ ንገሩን። ለዚህ ኢየሱስ ለጲላጦስ የመለሰለትን ማስታወስ በቂ ነው። አንተ አልህ ነበር ያለው፣ እንግዲህ እናንተ አላችሁ። ጲላጦስ እንደጻፈው በፍጹም አይሆንም። እኛ ንጉሳችን ዳዊት ነው፣ ሌላ ንጉስ በፍጹም የለንም። ንጉሳችን ዳዊት ነው? አዎ። ምን ነው ታዲያ ከአባቶቻችሁ ተቃራኒ መቆማችሁ? አባቶቻችሁ እኮ ከቄሳር በቀር ንጉስ የለንም ነበር ያሉት። ምን ነው ታዲያ እናንተ? እነሱ ትክክል አይደለም፣ ተሳስተው ነው። በፊት በነበረው ፖለቲካ ጫና ስር ውለው ነው እንጂ እኛ ንጉሳችን ዳዊት ነው። አሀ፣ አባቶቻችሁ መሳሳታቸውን አምናችኋል ማለት ነው። ታዲያ አባቶቻችሁ ከተሳሳቱ ምን ትፈልጋላችሁ? አይ፣ ሁሉንም አልተሳሳቱም። እዚህ ላይ ግን ተሳስተዋል። ግን ሁሉም አይደለም፣ እዚህ ላይ ብቻ ነው አልተሳሳቱም። እና የመዝሙር ሁለቱን የመሲሁንና የአባቱን ምልልስ ምን ልታረጉት ነው? ምን ልትሉት ነው? እሱን አንብብላቸው መዝሙር ሁለትን። አሕዛብ ለምን ያጉረመርማሉ? ወገኖችስ ለምን ከንቱን ይናገራሉ? የምድር ነገስታት ተነሱ፣ አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ። ማሰሪያቸውን እንበጥስ፣ ገመዳቸውንም ከእኛ እንጣል። በሰማይ የሚኖር እሱ ይስቃል፣ ጌታም ይሳለቅባቸዋል። በዚያን ጊዜ በቁጣው ይናገራቸዋል፣
በመዓቱም ያውካቸዋል። እኔ ግን ንጉሴን ሾም በተቀደሰው ተራራዬ በጽዮን ላይ ተዛዙን እናገራለሁ። እግዚአብሔር አለኝ፣ አንተ ልጄ ነህ፣ እኔ ዛሬ ወለድኩ። ለምነኝ፣ አህዛብን ለርስትህ የምድርንም ዳርቻ ለግዛት እሰጥሃለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሰሪ ዕቃም ትቀጠቅጣቸዋለህ። አሁንም እናንተ ነገሥታት ልብ አድርጉ፣ እናንተ የምድር ፈራጆች ተገሰጹ። ለእግዚአብሔር በፍርሃት ተገዙ፣ በረአድም ደስ ይበላችሁ። እና በመጨረሻ ኢየሱስ ክርስቶስ ነው እያላችሁ ነው? ከንጉሳችሁ የሚበልጥ ንጉስ አለ እያላችሁ ነው? እግዚአብሔር የቀባው መሲህ ኢየሱስ ነው እያላችሁ ነው? አዎ። ስለዚህ ኢየሱስ ክርስቶስ ፈሪሳውያንን ያደረገ እናድርጋ? አዎ። የማቴዎስ ወንጌል ምዕራፍ 22 ቁጥር 41 ፈሪሳውያንም ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። የዳዊት ልጅ ነው አሉት። እናንተ ይህን ታምናላችሁ? አዎ። እንኪያስ ዳዊት ጌታ ጌታዬን ጠላቶችህን የእግርህ መረገጃ እስካደርግልህ ድረስ በቀኝ ተቀመጣለሁ ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ይሆናል አላቸው። ይህንስ ታምናላችሁ? ምንድን ነው ነገሩ? እንዴት እንዴት ነው ነገሩ? ተው ተው፣ አታጉረምርሙ። ያኔም እንዲህ ነው የሆነው። አንድም ቀን እንኳን ይመልስለት ዘንድ የተቻለው የለም። ከዚያ ቀንም ጀምሮ ወደፊት ማንም ሊጠይቀው አልደፈረም ይላል። አይ አይ፣ እነዚህ ዝም ብለው ነው የሚሉት። ባይሆን ወደ ሌላው ቀጥሉ። ንጉሳችን ዳዊት እንዴት ልጁን ጌታ ይለዋል? ልጅ ከአባት አይበልጥም፣ ሊያውም ከንጉስ። እንዴት ይሆናል ይሄ? በእርግጥ እሱ የዳዊት ስርና ግንድ ነው። አንብብላችሁ መጽሐፉን። ከእሰይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል የተባለለት ነው። ምንም እንኳን እርሱ በስጋ ከዳዊት ዘር ቢወለድም በቀኜ ተቀመጥ የተባለ የእግዚአብሔር ክብር ነው። እርሱ የእግዚአብሔር ልጅ ስለሆነ የዳዊት ፈጣሪና አምላክ ነው። እነኚህ ማዕት ሊያመጡብን ነው። ምንድን ነው የምትሉት? ይህን ጉዳይ የምንስማማበት አይደለም። አባቶቻችን እንደነገሩን ኢየሱስ የምትሉት አባቱስ ዮሴፍ እናቱስ ማርያም አይደለችም እንዴ? እንዴት ነው ከዳዊት በእድሜ ሊበልጥ የሚችለው? እስቲ ንገሩን። ይህ ጥያቄ ዘመን ተሻጋሪና ዓመታትን ያስቆጠረ ጥያቄ ነው፣ እናንተ ዛሬ አላችሁት እንጂ። እናንተ ልዩነታችሁ ዳዊት አላችሁ፣ እነሱ ደግሞ አብርሃም። ዮሐንስ ወንጌል ምዕራፍ 8ን አንብብልን። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃልን አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለው አላቸው። ስለዚህ ሊወግሩት ድንጋይ ያነሱ፣ ኢየሱስ ግን ተሰወራቸው፣ ከመቅደስም ወጥቶ በመካከላቸው አልፎ ሄደ። ቆይ ታዲያ እሱ ንጉስ ከሆነ እና ንግስ ሲሉት ለምን ጥሎ ሄደ? ልክ ነው፣ ግን መንግስቱ ከዚች ዓለም አይደለማ። ፈርቶ ፈርቶ የሸሸውን እኛ ፈሪ ንጉስ አንጠባበቅም። እኛ እንዲህ የጸና ብርቱ የሆነ ንጉስ አለን። እኛ ዳዊት ንጉሳችን ነው። እንደናንተ የፈራ ንጉስና ፈርቶ የሸሸ ንጉስ የለንም። ምስኪን አንጠባበቅም። ምስኪን ምስኪን ያላችሁት ለዚህ መልስ የሚሆነው በምኩራቦቻችሁ እንዳይነበብ የከለከላችሁት የነብዩ መጽሐፍ ነው። የተከለከለ ምንድን ነው? ረቢ እንደዛ የሚባል ነገር አለ እንዴ? ታይ አንቺ፣ የተከለከለም ነገር የለም። ልጆቻችንን አታሳስቱብን። በሉ እናንተ ወደ ምኩራባችን እንሂድ። የተከለከለ ነገር እንጂ ቆዩ ቆዩ ቆዩ፣ እስኪ የተከለከለውን ምዕራፍ አንብብላቸው። ትንቢተ ኢሳይያስ ምዕራፍ 53 የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። መልክና ውበት የለውም፣
ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የህማም ሰው ደዌን የሚያውቅ ነው። ሰውም ፊቱን እስኪሰውርበት የተናቀ ነው፣ እኛም አላከበር ነው። በእውነት ደዌያችንን ተቀበለ ህማማችንንም ተሸክሟል። እኛ ግን እንደ ተመታ በእግዚአብሔር እንደ ተቀሰፈ እንደ ተቸገረም ቆጠር ነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሳጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችን በደል በእርሱ ላይ አኖረ። ተጨነቀ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ፣ ስለ ሕዝብ ኃጢአት ተመቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎች ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ ሆኖ ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱንም ስለ ኃጢአት መሥዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል። የእግዚአብሔር ፈቃድ በእጁ ይከናወናል። ከነፍሱ ድካም ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውቀቱ ብዙ ሰዎችን ያጸድቃል፣ ኃጢአታቸውንም ይሸከማል። ስለዚህ እርሱ ብዙዎችን ይወርሳል፣ ከኃያላን ጋር ምርኮን ይከፋፈላል። ነፍሱን ለሞት አሳልፎ ሰጥቷልና ከአመፀኞችም ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ። አያችሁ፣ አባቶቻችሁ ደሙ በልጅ ልጆቻችን ላይ ይሁን ብለው የሰቀሉት ኢየሱስ ይህ ነው። እናንተ ይህንን እንዴት መመርመር አቃተ? በእርግጥ የሰማነውን ቃል ከትውልዱስ ማን አስተዋለ? አሁንም አንድ አስተዋይ ከተገኘ ስለ መተላለፋችሁ የደቀቀ የንጉሳችሁ የዳዊት ልጅ አንድ ያፈሰሰው ደሙ እናንተ ለመማር ዛሬም ደሙ ብቁ ነው። ተው፣ ተስፋ አታድርጉ። አባቶቻችን ደሙ በልጅ ልጆቻችን ላይ ይሁን ብለው እዳ አለብን። ተው። አያችሁ፣ ያላወቃችሁት ደሙን ነው። እናንተ ደሙ በልጅ ልጆቻችን ይሁን አላችሁ እንጂ ደሙ የፈሰሰው ለልጅ ልጆቻችሁ ነው። መጽሐፍ እንደሚል በዕብራውያን 12 ላይ የአዲስ ኪዳንን መካከለኛ ወደሚሆን ወደ ኢየሱስ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። ስለዚህ እንደ አቤል ደም ለፍርድ የሚጮህ ሳይሆን የኢየሱስ ክርስቶስ ደም ለምህረት የሚጮህ ደም ነው። እንዴት ድንቅ ነገር ነው! ይቅር አዲስ ኪዳን ተጨምሮ ለእኔ ኢሳያስ 53 በቂ ነው። እና ቆይ ኢየሱስ ክርስቶስ ነው? መሲህ ነው? ገና ደግሞ በዳዊት ዙፋን ላይ ይነግሳል ነው የምትሉ? ይነግሳል ብቻ ሳይሆን በእርሱ ያመኑት ሁሉ አብረውት ይነግሳሉ። ታዲያ ኢየሱስ የሚገለጠው እንደ ቤተልሔም ዋሻ በግርግም እንደ ቀራኔውም በመስቀል ላይ አይደለም። አንብብላቸው። የዮሐንስ ራእይ ምዕራፍ 19 ቁጥር 12 አይኖቹም እንደ እሳት ነበልባል ናቸው፣ በራሱ ላይም ብዙ ዘውዶች አሉ። ከእርሱም በቀር አንድ እንኳን የማያውቀው የተጻፈ ስም አለው። በሰማይም ያሉት ጭፍራዎች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባላዮች ፈረሶች ተቀምጠው ይከተሉት ነበር። አሕዛብንም ይመታበት ዘንድ ስለታም ሰይፍ ካፉ ይወጣል። እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ የእግዚአብሔርን የብርቱ ቁጣውን ወይን መጥመቂያ ይረግጣል። በልብሱና በጭኑም የተጻፈበት የነገስታት ንጉስና የጌታዎች ጌታ የሚል ስም አለው። መሲሁ ንጉስ ኢየሱስ ሆይ ቶሎና! አሜን። ጌታ ኢየሱስ ሆይ ቶሎና! ይህንን ያደረገ እግዚአብሔር ይመስገን። መሲሁ ጌታ ኢየሱስ ክርስቶስ ዳግመኛ ይመጣል። አሜን። እናንተም ጌታ ኢየሱስ ክርስቶስን ጌታና ንጉስ ያላደረጋችሁ፣ እነሆ ዛሬ አዋጅ አለን። ንጉሱ ኢየሱስ ክርስቶስ በክብር ይመጣል። አሜን። ከፍርድ አምልጡ፣ ጌታ ኢየሱስ ክርስቶስ ይመጣል። እንዳይፈረድባችሁ አዳኙን ክርስቶስ ኢየሱስን አሁኑኑ አሜን በሉ። ናለን የምንጠብቅ ናለን
ናለን ብሩህ ተስፋ ናለን ናለን እንልሃለን ናለን ከመንፈስ ቅዱስ ጋር ሆነን ናለን የምንጠብቀን ናለን ናለን ብሩህ ተስፋ ናለን ናለን እንልሃለን ናለን ከመንፈስ ቅዱስ ጋር ሆነን ናለን እንልሃለን ናለን ከመንፈስ ቅዱስ ጋር ሆነን እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ህግ ሽሮ በመካከል ያለውን የጥል ግድግዳ በስጋው ያፈረሰ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምሥራች ብሎ ሰበከ። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ቲያትሩን እንደ ተመለከታችሁት ነው። ተጀምሮ እስኪጨረስ ድረስ የሚናገረው ስለ ክርስቶስ ኢየሱስ ነው። ስለዚህ ሌላ አጀንዳም የለንም። ይህንን የፋሲካ ወይም የትንሣኤ በዓልን በምናከብርበት ጊዜ ርዕሳችን አንድና አንድ ነው። እሱም ሕያው የሆነው የዘላለም ጌታ የእግዚአብሔር ልጅ የሆነው የናዝሬቱ ኢየሱስ ነው። እግዚአብሔር ይመስገን። ጲላጦስ የአይሁድ ንጉሥ አንተ ነህን? የአይሁድ ንጉሥ ነህን? የሚለውን ጥያቄ ሰባ ሰገሉም ያን ሲጀምሩ ገና የአይሁድ ንጉሥ ወዴት ነው እያሉ የሚፈልጉበትን ፍለጋ ምድሪቷም አሁን ኢየሱስ ክርስቶስን ጌታ አድርጋ ባለመቀበል ይሄን ጥያቄ በተለያየ መልኩ ንጉሥ ነው ንጉሥ አይደለም በተግባ በንግግርም ባይሆን በምድሪቷ ላይ ንጉሥ ሆኖ በእርግጥ ኢየሱስ ክርስቶስ ንጉሥ ሆኖ የሚገለጥበት ጊዜ በዳዊት ዙፋን ላይ የሚነክስበት ጊዜ አለ። ያ ጊዜ ይደርሳል። ቢሆንም ምድሪቷ አሁን ያለችው ሁሉም አልተቀበሉትም። ሁሉን ሲያስገዛለት አናይም እንደሚል የተገዛለት በጣም ጥቂት ነው። በምድር ላይ በሰዎች ሁሉ ላይ ጌታ ሆኖ እንዲቀጥል ኢየሱስ ክርስቶስ ኢየሱስን ጌታ አድርገው ሰዎች እንዲቀበሉ ንጉሳቸውን እንዲቀበሉ እኔስ በጽዮን ንጉሴን ሾምክ ብሏል እግዚአብሔር አብ። በጽዮን ተራራ የተሾመው ኢየሱስ ክርስቶስ ያ ንጉስ የሚመጣ ደግሞ ሊወስደን እኛንም ሊያነክሰን ቀን የቀጠረልን ንጉስ ነውና ዝም ብሎ ንጉስ አይደለም። የሆነ ዘመን ላይ ነግሶ ታሪኩ ተወርቶ በምድር ላይ የነገሱ ነገስታት ታሪካዊ ቲያትር ይሰራላቸዋል ከታሪካቸው ተነስቶ እና ንጉሳዊ ቲያትር ሊሰራ ይችላል። እኛ የሰራ ነው እንደዚህ መልእክት ያስተላለፍ ነው። ግን ስለ ንጉሱ ስለ ኢየሱስ ነው ስለ ህይወት ነው ያነሳ ነው። ስለ ታሪክ ብቻ አይደለም። ህይወት ስለ ቀመስ ስላገኘ ነው ስላጣጣም ነው። ስለሆነ ይህንን ንጉስ በደንብ ምድሪቱ እንድታወቅ እንድትረዳ መልእክታችን ነው። ኢየሱስ ክርስቶስ ንጉስ ብቻ አይደለም፣ የነገስታት ንጉስ ነው። ነገስታት ያልፋሉ፣ ነገስታት ይተካሉ። ኢየሱስ ክርስቶስ ግን የዘላለም ጌታ የሆነ የዘላለም ንጉስ የሆነ የነገስታት ንጉስ የጌቶች ጌታ ነው። ስማችን ራሱ ክርስቲያን ተብለን የተጠራ ነው በክርስቶስ ኢየሱስ ነው። መዳን በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ስም አንድ ነው፣ እሱም ክርስቶስ ኢየሱስ ነው። ምስራች ምስር ልብላ ምስር ልብላ የህይወት እንጀራ ልብላ የህይወት እንጀራ በልቻለሁ አይደል? እግዚአብሔር ይመስገን። የህይወት እንጀራ ብሉ። ምስር የምስራች ሲባል ምስር ብሉ ተለምዷል። የምስራች ስንል ደግሞ የህይወቱን እንጀራ ብሉ። አያስርብም፣ አማራጭ የሌለው ምርጫ። ጥግብ ያደረገን በግ ስሙ ይባረክ። አሜን። እግዚአብሔር ይመስገን። በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል መታሰቢያ አደረሳችሁ።
እንኳን አደረሰን። እንኳን አደረሳችሁ ለማለት ሰው ቤት ሄዳችሁ ይሆናል ይሄንን መርሃ ግብር የምትከታተሉት። እናንተ ቤተሰቦች መጥተው እንኳን አደረሳችሁ እየተባባላችሁ ሊሆን ይችላል። በስልካችሁ መልእክት እንኳን አደረሳችሁ መልእክት እየደረሰላችሁ ሊሆን ይችላል። በተለያዩ የቴሌቪዥን ጣቢያዎች ገና ከበዓል ጊዜ በፊት እንኳን አደረሳችሁ ተብላችሁ ሊሆን ይችላል። ግን ለምኑ በትክክል ይሄንን ተረድተን የደረስንበትን አላማው ገብቶን መድረሳችን ትርጉም ኖሮት የምንደርስን የምንለው ላይም ደርሰን እዚህም በጊዜው ፈጣሪ በኢየሱስ ክርስቶስ በእግዚአብሔር አድራሽነት ደርሰን ከሆነ ነው። እላይ መድረስ ማለት ወደ ጽዮን ከተማ ደርሳችኋል ወደ ተባልንበት ወደ ሰማይ እንዴት መሆን ይችላል? ሰማይ እንዴት መድረስ ይቻላል? እታች ሆኖ እንዴት ላይ ይደረሳል ካላችሁ በኢየሱስ በማመን ይደረሳል። በሰሙም በወርቁም ሁልጊዜ እንደምንለው እንኳን አደረሳችሁ፣ እንኳን አደረሳችሁ። እዚህ ደርሰናል በጊዜው ፈጣሪ በጌታ ለበዓል እዚያም ጽዮን ደርሰናል። እግዚአብሔር ይመስገን። በምድር ላይ ሆነን ጽዮንን እናያታለን። እግዚአብሔር ይመስገን። ስለዚህ ወገኖቻችን ይህንን ጌታ በሚገባ ያልተረዳችሁ ዛሬ የፍቅር ግብዣ እንጋብዛችኋለን። ኢየሱስ ክርስቶስ መንገድ እውነትና ሕይወት ነው። በልጁ ያመነ የዘላለም ሕይወት ይኖረዋል። በልጁ ያላመነ ግን አሁን ተፈርዶበታል ይላል። ስለዚህ የተወደዳችሁ ወገኖቻችን የመዳን ቀን አሁን ነው። ስለዚህ ይህንን ጌታ በጌትነቱ እወቁት ብለን በፍቅር እንጋብዛችኋለን። ቴክስት ልትልኩ ስታስቡ፣ እንኳን አድረሳችሁ ሰው ቤትም ልትሄዱ ስታስቡ፣ ስትደውሉም ይሄን እንድታስታውሱ መልእክት በዚሁ እናስተላልፋለን። መድረሴ ምንድን ነው? ትርጉሙ የት ነው የደረስኩት? አድራሹ የት ድረስ ነው የሚያደርሰኝ? የኢየሱስ ክርስቶስ መሰቀል ለእኔ ምንድን ነው ትርጉም ያለው? ህይወት ሰጠኝ ሲባል ምን አይነት ህይወት ነው የሰጠኝ? ይህንን ልንጠይቅ ይገባናል። የዘላለም ህይወት፣ የዘላለም ረፍት፣ ሞትን የሚያሻግር ከሞት በላይ የሚያስኖር። እግዚአብሔር ይመስገን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች አሁንም መርሃ ግብራችን እየቀጠለ ነው። እስኪ ደግሞ በግጥም እግዚአብሔርን እናመልካለን። በድጋሜ እንኳን አደረሳችሁ። እህታችን ዋጋዬ ግጥም ታቀርብልናለች፣ እሱን እንከታተላለን። እግዚአብሔር ይመስገን። እንኳን አደረሳችሁ። ከመቃብር በላይ ቀራንዮ ውሎ ከኃጢአት ለማሻገር የሰው ልጅ እንዲቆም በአብ ፊት በክብር የይቅርታ አምላክ ሰውን የሚያፈቅር ከሙታን ተነሷል የለም በመቃብር። ምክንያት ብንሆንም ለሞትህ መነሻ መሆንክን አውቃለሁ የመድኔ ጋሻ። የሁሉንም ኃጢአት የመርዙ ማርከሻ ደምህ ስለሆነ መነሻ መድረሻ መቼም አይለወጥ ሁሌም የሚወደኝ በጽድቅ የጎበኘኝ በደሙ የገዛኝ ከበደል ማምለጫ ድልድይ እንዲሆነኝ ይቅር ብሎ ጌታ በሞቱ መለሰኝ። ቋጠሮ ተፈታ በደሙ ታጠበ የምድር ፍጥረታት በስሙ አበበ። በቃ ነጻ ወጣ ጠላት ተሸነፈ አመት ዓለም ቀርቶ በምረት ታረፈ። አሜን። በልጁ መታዘዝ አብም ተደሰተ ዓለም ሁሉ ዳነ ዲያብሎስ ታገተ። ምድር ፋሲካዋ በጉ ታርዶላታል ከዋይታ ተላቃ በደስታ አልፎላታል። የናዝሬቱ ኢየሱስ መጥቶ ታድጓታል። እልል ደስ ይበለን በደስታ ተሞልቷል። የእግዚአብሔር ልጅ መሆን ተችሏል በጌታ ሞቶ የተነሳው ማመን ነው በእርጋታ። እርፍ አደረገን መቅበዝበዙም ቀረ እሱ በሰራልን ስራችን አማረ። አሁን ይህንን አምኖ መመስከር ብቻ ነው እሱ ሳያፍርብን ወድቆ የተንገላታው በመስቀል ላይ ውሎ እንዳ የተጠማው ለእኛ ለሰው ልጆች መንገድ ለመሆን ነው። ኢየሱስ አድርጎናል የዘላለም ወራሽ መሆንም ቀርቶናል በጠላት ተከሳሽ። እንግዲህ ከሰጠን ከሰማያዊ ክብር ካወጣን ነጥቆ ከዛ ከሳት ባህር ክብር ይሁንለት ስለሰጠን ፍቅር አሜን ለዘላለም ሁሌም ስምህ ይክበር። ቋጠሮ ተፈቶ ማየት ካማራችሁ በኢየሱስ ክርስቶስ ስሙ ነው መዳኛችሁ። እልል ደስ ይበለን ማንም አይለያችሁ ስሙ ድንቅ መካር ስለሚሆናችሁ የሰማይ መክፈቻ ይሆናል በእጃችሁ። አሜን ሃሌሉያ ሁሌም የሱ ናችሁ። ደግሞም ይመጣል ሞቶ የተነሳው በግርማ በሞገስ ከሞት እንዳስነሳው በመላእክት አጀብ በክብር ደመና ይመጣል ኢየሱስ ይመጣል በግርማ። ነጩ ልብሳችንን ለብሰን ከሱ ጋራ በቀዩ ምንጣፍ ላይ እንራመዳለን ከኢየሱስ ጋራ። አሜን ሺህ ዓመት እንነግሳለን አሜን ማራናታ። ከወዲሁ ተክተን እንሁን በጌታ በጸጋው ያግዘን አሜን ማራናታ አሜን ማራናታ አሜን ማራናታ። ወስብሐት ለእግዚአብሔር።
እግዚአብሔር ይመስገን። እግዚአብሔር ይመስገን። አብረን አሜን ማራናታ። አሜን ማራናታ። አሜን ማራናታ። እግዚአብሔር ይመስገን። እንግዲህ ተነስተዋልን ካወጅን ማራናታ ነው ቀጥሏል። ያው ነው አይደለ? አዎ ተነስተዋል። ተነስተውላችኋል፣ ተነስተውልናል፣ አስነስተውናል ካልን እንነክሳለን፣ እንኖርሳለን የሚል አዋጅ ሲኖር ያው ይመጣል የሚለው ነው። ስለሚመጣ ነው የሚወስደን። ልክ ነው። የምናፍቀው ጌታ ይመጣል። መቼ ይመጣል? እሱ አልተጻፈም። ነገር ግን እንደሚመጣ እርግጠኞች ነን። ጌታችን ይመጣል። ቅርብ ነው ያለው። በቅርብ ነው። በቅርብ ያለ ጌታ ይመጣል። ስለዚህ ሁላችንም ንስሐ ገብተን በሚመጣበት ጊዜ የፊት መጨማደድ እንዳይኖር ደስ ተሰኝቶ እንዲቀበለን እንዲያገኘን ንስሐ እንግባ። እግዚአብሔር ይመስገን፣ ክብር ይሁንለት። የተወደዳችሁ ቤተሰቦቻችን መርሃ ግብራችን እየቀጠለ ነው። እኛም እንግዲህ በየቤታችሁ ይህንን መርሃ ግብር ለምትከታተሉ በሙሉ እንኳን አደረሳችሁ እያለን መርሃ ግብራችን እንቀጥላለን። አሁን ደግሞ ቅድም በወላይትኛ ነበር እግዚአብሔርን ያመሰገን ነው ያመለክ ነው። በቋንቋዎች ሁሉ በየትኛውም ቋንቋ ቢነገር እርሱ ጋር አለመግባባት የሌለበት በልጁ በኢየሱስ የተግባባ ነው። ቋንቋችን ኢየሱስ ክርስቶስ ነው። ወደ አብ ከአብ ጋር በልጁ ተግባብተናል። የትኛውም ቋንቋ ላይገድበን፣ ላንያዝ፣ ላንታሰር በሁሉም ቋንቋ የሚሰማ ጌታ አለን። አሁን ደግሞ በሲዳምኛ እግዚአብሔር እናመልከዋለን። ኢየሱስ ሱሚኪ ጮማኖ ኢየሱስ ሱሚኪ ጮማኖ ኢየሱስ ስሚኪ ጮማኖ ኢየሱስ ስሚኪ ጮማኖ ስሚኪ ጮማኖ ስሚኪ ጮማኖ ስሚኪ ጮማኖ ስሚኪ ጮማኖ ኢየሱስ ስሚኪ ጮማኖ ስሚኪ ጮማኖ ስሚኪ ጮማኖ ስሚኪ ጮማኖ ስሚኪ ጮማኖ ኢየሱስ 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 ስሚኪ ጮማኖ ስሚኪ ጮማኖ ስሚኪ ጮማኖ ስሚኪ ጮማኖ ስሚኪ ጮማኖ ኢየሱስ ስሚኪ ጮማኖ ስሚኪ ጮማኖ ስሚኪ ጮማኖ ስሚኪ ጮማኖ ስሚኪ ጮማኖ ኢየሱስ ስሚኪ ጮማኖ። የእግዚአብሔር ስም የተመሰገነ ይሁን። ስለ መዝሙሩ እግዚአብሔር ይክበር። እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ይህን እድል የሰጠን አምላካችን ስሙ የተባረከ ይሁን። ለዛሬ የነበረን መርሃ ግብራችን ይህንን ይመስል ነበረ። በያላችሁበት ይህንን መርሃ ግብር የተከታተላችሁ ቤተሰቦቻችን አብራችሁን ስለቆያችሁ እግዚአብሔር ያክብርልን። ቀሪውን የቃለ ዓዋዲ ቴሌቪዥን መርሃ ግብሮች ደግሞ እንደዚሁ እንድትከታተሉ እየጋበዝናችሁ እኛ እዚሁ ላይ አጠናቀናል። በያላችሁበት መልካም በዓል ይሁንላችሁ።